ሰላም እንኳን ወደ ኤርሚ ዘኢትዮጵያ ዩቲዩብ ቻናል መጣችሁ አዳዲስ ሆናችሁ ከመጣችሁ ሰብስክራይብ አድርጉ ቤተሰብ ሁኑ ዛሬ ለነግራችሁ የፈለኩት አይናችንን እንዴት ጥርትና ንጽህት አይናችን ውስጥ ደግሞ አንድ ኮሜንት ላይ ደግሞ አኪም ቤት ሄጄ የአይን ጠጠር አለብሽ ተባልኩኝ የአይን ጠጠር እንግዲህ በተለያየ መንገድ ይባላል እዚህ አይናችን ስገለብጡት ቢጫ ሆኖ የሚወጡ ነገሮችን እነሱን የአይን ጠጠር ብለው ሊሏት ይችላሉ ከዛ ባሻገር ግን በአይናችን ውስጥ ቆሻሻዎች ጠጠሮች ምናምን ይገኛሉ በማፅዳት በሚጸዱ ሰዓት ሊወጡ ይችላሉ ዛሬ የምጋብዛችሁ አንድ ቪዲዮ አለ በህንድ ሀገር ውስጥ ነው ይሄን በባህላዊ መልኩ ከአይናችን ውስጥ ያለ የተጠራቀመ ቆሻሻ ንጹህ የሚመስል አይናችን ግን የተከማቸ ቆሻሻ ውስጥ እንዳለው የሚያሳይ አይነት ቪዲዮ ነው ይሄን ቪዲዮ እናንተ ባትሞክሩት በጣም ደስ ይለኛል ምክንያቱም እኔ ሞክሬው ነበር እኔ ሞክሬው አልቀሼ በጣም ትንሽ አመመኝ ስለዚህ ማናችሁም እንዳትሞክሩት በህክምና ሄዳችሁ ግን እንዲኖራችሁ የፈለኩት መረጃ ምንድነው አይናችሁን ውስጥ ያለው ቆሻሻ ብዛቱ እና ቆሻሻ መኖሩን እንድታቁና ማፅዳት የምትፈልጉ ከሆነ ደግሞ በህክምና እንዴት እንደሚጸዳ ሄዳችሁ አኪም ቤት ማፅዳት ትችላላችሁ ግን አንድ ነገር ደግሞ በደንብ እንድገነዘብ ያረጋይ ነገር ኢትዮጵያ ውስጥም እንደዚህ አይነት ነገር የእናት አባቶቻችን የሚያጸዱ የሚጠቀሙ ካሉ እባካችሁን ኮሜንት ላይ ጻፉልኝ እንደዚህ ያረጋው እናት አባቶቻችን በሰበዝ አይነት ነገር ያወጣሉ የሚል ነገር ሰምቼ ነበርና እውነት ኢትዮጵያ ውስጥም እንደዚህ አይነት ነገር ያያችሁ የሰማችሁ ሰዎች ካላችሁ ይሄን ብታካፍሉኝ ደስ ይለኛል እኔ ግን የበፊት ስለ ራሳቸው ያላችሁ ግንዛቤ እጅግ በጣም ትልቅ እንደሆነ እና ሰውነታቸውን በትክክል የሚያቁት እንደሆነ ነው የተረዳሁት ኤኒዌይስ ግን እናንተ ይሄን ቪዲዮ ተመልከቱት አይናችሁስ ምን አይነት ቆሻሻ እንዳለ እንዴት ቆሻሻው ብዙ እንደሆነ እኔ ደግሞ በሙከራዬ ትንሽም ቆሻሻ ቢሆን ማውጣት ብችል ግን እጅግ በጣም አልቀሼ አይኔ ጭስብስ ምናምን ብሎ ቢነበረ አሁን ደና ነኝ እናንተ እንዳትሞክሩት መክራችኋለሁ ቪዲዮ እንድትከታተሉት ጋበዝኳችሁ በሌላ ቪዲዮስ ካገኛችሁ ግን ሰላም ከናንተ ጋር ይሁን እኔ ከዚሁ እሰናበታችኋለሁ ቪዲዮውን ግን እንድትከታተሉት ጋበዝኳችሁ ሰላም ሁኑ